በጌታ እጅግ የተወደዳችሁ አድማጮቻችን የጌታ ጸጋና ሰላም ይብዛላችሁ። የጽዮን እናት የጸሎት አገልግሎት አባላት በትጋት ስለምታገለግሉ እግዚአብሔር አብዝቶ ይባርካችሁ። በተለይም ደግሞ የፕሮግራሙን አስተባባሪ እህቱብ ገነት ጋሜን ላመሰግናት ወዳለሁ። ካላት የተጣበበ ስኬጁዋል ይህን ፕሮግራም በብቃት በማስተባበር በመቻሏ ላመሰግናት እጅግ ወዳለሁ። ይህን ካልኩ በኋላ እንግዲህ ከዚህ በፊት በመጽሐፍ ቅዱስ ውስጥ ባሉ በጽዮን እናቶችና እህቶች ዙሪያ ላይ ማገልገሌን ታስታውሱ ይሆናል። በመጽሐፍ ቅዱስ ባሉ እህቶች ዙሪያ ላይ ብቻ ነበር ያገለገልኩት። ይህንን ደግሞ ጌታ ቢፈቅድ ደግሞ የተቀሩትን እህቶች በሌላ ጊዜ በእነሱ ዙሪያ ላይ ማገልገል ፈልጋለሁ። በዚህ ሳምንት ግን በተለያዩ ርዕሶች እግዚአብሔር ይናገረናል። ስለዚህ በጸጥታ በጽሞና እንድትከታተሉኝ ይፈልጋለሁ። የዛሬው የመጀመሪያው መልእክቴ በመጀመሪያ እግዚአብሔር ይላል ዘፍጥረት አንድ ላይ የተመሰረተ ቃል ነው። በዚያ ዙሪያ ላይ እግዚአብሔር እንዲያስተምረን ግን እስቲ እንጸልይ። የዘላለም አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ስለዚህ ማለዳ ይህንን ሳምንት ደግሞ በተለየ ሁኔታ ልናጠና ወዳል በልዩ ሁኔታ ተናገረን። የዘላለም አምላክ እግዚአብሔር ሆይ በመንፈስ ቅዱስ አማካይነት ለልባችን አንተ ድረስ። የመለወጥ ሳምንት ይሁንልን። ራሳችንን በቃለ መስታወት የምናይበት ሳምንት ይሁንልን። እግዚአብሔር ሆይ እኔንም ወገኖቼንም በፊት አቀርባለሁ። መንፈስ ቅዱስ ይናገረን። የመለወጥ ሕይወት እግዚአብሔር ሆይ በቃለ የመኖር ሕይወት ይሁንልን። እግዚአብሔር ተናገረን ብለን ሳምንቱን በተማርነው ትምህርት እግዚአብሔር ሆይ ስንቅ ይሆንልን ዘንድ አመስግነን እንድንለያይ አንተ እርዳን። ፕሮግራሙን በስም ጀምረናል። እግዚአብሔር ሆይ እኔንም ወገኖቼንም በፊት አቀርባለሁ። በልዩ ሁኔታ መንፈስ ቅዱስ ይንጉባ ይቆጣጠር። በዚህ ድምፅ አማካይነት የምደርሳቸው ወገኖች በልዩ ሁኔታ ይባረኩ። እኔንም ወገኖቼንም አንተ ባርከን ጸሎታችንን እንደ ፈቃድ እስማለን። ይህልን ታደርግልን ዘንድ እንጠየቅንህ በክርስቶስ ኢየሱስ ስም አሜን። የዛሬው ርዕሴ በመጀመሪያ እግዚአብሔር ይላል። መጽሐፍ ቅዱሳችንን በመጀመሪያ ገጽ ስንገልጽ የምናገኘው ሁለት ቃላት ናቸው። በመጀመሪያ እግዚአብሔር ይላል። እግዚአብሔር የሁሉ ነገራችን መጀመሪያ መሆን አለበት። የቀናችን መጀመሪያ፣ የሰዓታችን መጀመሪያ፣ የዓመታችን፣ የእቅዳችን፣ የትዳራችን፣ የስራችን፣ የሁለንተናችን መጀመሪያ እግዚአብሔር መሆን እንዳለበት ነው የምናየው። መጽሐፍ ቅዱስን ወደ ዘጸአት ምዕራፍ 20 ከቁጥር 1 እስከ 3 ሄደን እንድናነብ ፈልጋለሁ። ዘጸአት ምዕራፍ 20 እግዚአብሔር ይህን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብጽ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይኑርልህ ይላል። ይህ የመጀመሪያው ትእዛዝ ነው። እግዚአብሔር አምላክ ለሙሴ በሰጠው በሁለት የድንጋይ ጽላቶች ላይ የተጻፈው የመጀመሪያው ትእዛዝ ይህን ነው የሚለው። እግዚአብሔርን የመጀመሪያ ማድረግ እንዳለብን ይናገራል። እስራኤላውያን ለአራት መቶ ዓመታት በባርነት ሲማቅቁ ቆይተው እዚያ የለመዷቸው የግብፃውያን አመልክቶች አሉ። አሁንም በሚሄዱበት ከነአን ምድር ከነአናውያንን የሚያመልኳቸው ጣዖታት ሞልተዋል። እግዚአብሔር ግን እያላቸው ያለው ከእኔ በቀር ሌላ አማልክት አይሆንልህ በፊቴ ይላቸዋል። ይህ ማለት እግዚአብሔርን የመጀመሪያ እንድናደርገው ነው የሚጠይቀው። ለመሆኑ እግዚአብሔርን የመጀመሪያ የምናደርገው ለምንድን ነው? ሶስት ነጥቦችን ማውሳት እፈልጋለሁ። አንደኛ፣ እርሱ የበረከት አምላክ ነው። ማቴዎስ ወንጌል ምዕራፍ 6:33 ላይ ስታነቡ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ሁሉ ይጨመርላችኋል ይላል። እግዚአብሔርን እንድናስቀድመው፣ እግዚአብሔርን የመጀመሪያ ስናደርገው እርሱ ይባርከናል። እርሱን ስናስቀድመው በረከቶች አብረው ይመጣሉ። ብዙዎች ግን ጋሪውን ከፈረሱ ሲያስቀድሙት እናያለን። በአንደኛ ነገስት ላይ ምዕራፍ 17 እግዚአብሔር ለኤልያስ ያደረገለትን ጥንቃቄ እንመለከታለን። ምዕራፍ 17 ላይ ቁጥር 3 እና 4 ስታነቡ እንዲህ ይላል፣ ከዚህም ተነስተው ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ አለው። ኤልያስ ለአሃብ በጣም ጠንከር ያለ ቃል ከነገረው በኋላ ከአሃብ ሲሸሽ እናየዋለን። እግዚአብሔር አምላክም ደግሞ ወደ ምስራቅ እንዲሄድና
በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ እንዲሸሸግ ይነግረዋል። ከወንዙ አጠጣለ ካለው በኋላ ቁራዎች ደግሞ በዚያ ይመግቡ ዘንድ አዝዣለሁ ሲለው እናያለን። ለመሆኑ ቁራ ምን አይነት የወፍ ዘር ነው? በእኛ በተለምዶ በኢትዮጵያውያን አነጋገር የቁራ መልእክተኞች እንላለን። ይህንን የምንልበት ምክንያት ለምን እንደሆነ ይገባናል። ከመጽሐፍ ቅዱስ ታሪክ የመጣ ቃል ነው። ኖህ እና ቤተሰቡ በውሃ ጥፋት ይች ምድር እግዚአብሔር ባጠፋት ጊዜ በውሃ በመርከብ በሚሄዱበት ሰዓት ውሃው መግደሉን ለማረጋገጥ በመጀመሪያ ቁራ ልኮ ነበረ። ቁራዋ ግን አልመጣችም። በዚያው እንደቀረች የእግዚአብሔር ቃል ይናገራል። በኋላ ግን እርግብ ላከ። እርግቧ ማረፊያ ስታጣ ተመልሳ መጣች። በሁለተኛ ጊዜ ሌላ እርግብ ላከ። የወይራ ቀንበት ይዛ እንደመጣች እናያለን። በዚያ ሰዓት ውሃው መግደሉን እንዳረጋገጠ እናያለን። ከዚያ የተነሳ እንግዲህ መልእክተኛ የሆነ ሰው ሂዶ ሳይመለስ ይቀር ወይም ቢዘገይ የቁራ መልእክተኛ እንላለን። ሌላው ገጠር አካባቢ ወደ ቤተሰቦቼ በሚሄድበት ሰዓት ገጠር አካባቢ እንደምታውቁት ጎጆ ቤት አለ። በሳር ክፍክፍ የተሰራ ቤት ነው እና እዚህ ጎጆ ቤት በምሰሶው በስተጫፉ በስተውጭው በኩል የተለያዩ ወፎች እየመጡ ያርፋሉ፣ ይሄዳሉ፣ ያርፋሉ፣ ይሄዳሉ። ነገር ግን እኔ አንድ ያስተዋልኩት ነገር አለ። ቁራ መጥቶ ቤታቸው ጫፍ ላይ አርፎ በሚያርፍበት ሰዓት እያንዳንዱ ሰው ድንጋይ አንስቶ ሊያባረረው ይሞክራል። በኋላ እኔ ለምንድን ነው ይህን የምታደርጉት ብዬ ጠየቅኳቸው። ሌሎች ወፎች ሲያርፉ ምንም አታደርጉም፣ በቁራ ላይ ግን ድንጋይ ታነሳላችሁ ስላቸው፣ አዎ ቁራ ዝም ብሎ አያርፍም፣ ይህንን ሳሩን ይበታትንብናል፣ በኋላ ክፍተት ይፈጥራል፣ ዝናብ እንዲጠባጠብ ያደርጋል፣ ከዚህ የተነሳ ነው የምናባረረው ሲሉኝ ሰምቻለሁ። በአጠቃላይ እንግዲህ ቁራ በቀላሉ ልታላምዱት የምትችሉት የወፍ ዝርያ አይደለም። ልዩ ልዩ አዋፋቶችን ብዙ ሰዎች ማላመድ ችሏል፣ ቁራን ግን ማላመድ አይችሉም። እግዚአብሔር አምላክ ግን በቁራ ይመግባል፣ በቁራ መጠንቀቅ ያውቅበታል። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ለኤልያስ ያደረገለትን ጥንቃቄ እያየን ያለ ነው። ከዚያ በኋላ ምንጩ በደረቀ ጊዜ እግዚአብሔር አምላክ ወደ ሌላ አቅጣጫ ሲልከው እናያለን። ኤልያስን ማለት ነው። ኤልያስን እንደገና ወደ ሲዶን ወደ ተባለ ስፍራ፣ ሰራብታ ወደ ተባለ ስፍራ ሲልከው እናያለን። በዚያ ስፍራ እግዚአብሔር ሌላ የምትጠነቀቅለትን ሴት ያገኛል። አንዲት ሴት ነበረች፣ ጭራሮ ስትለቅም ያገኛታል። እግዚአብሔር ለሁለተኛ ጊዜ በቁራ ሲጠነቀቅለት እናያለን። ለምንድን ነው ይህንን ያልኩበት ምክንያት? አሁን ሲዶን ማለት ምን ማለት ነው? ሲዶን ወገኖቼ የበዓል ማምለኪያ ስፍራ ነው። ንጉሥ አሃብና ኢዛቤል ጣዖት ያመልኩበት የነበረው ስፍራ ነው። የጣዖት መናኸሪያ ነው። የበዓል አምልኮ የተስፋፋበት ስፍራ ነው። ይቺ ሴት ደግሞ ከአሕዛብ ወገን ነበረች። ለዚህ ነው እግዚአብሔር በሌላ ቁራ ሲጠነቀቅለት እናያለን ያልኩበት ምክንያት። አንደኛ ነገሥት ምዕራፍ 17 ላይ ቁጥር 13 እና 14 ስታነቡ እንዲህ ይላል፣ ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጭልኝ። ከዚያም በኋላ ለአንቺና ለልጆችሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎድልም አላት። ይቺ ሴት በመጀመሪያ እንጨት ጭራሮ ስትሰበስብ ነበረ። የእንግሊዝኛው ቃል እንደዛ ነው የሚለው፣ ሺ ዋዝ ኮሌክቲንግ ስቲክስ ይላል። ይሄ ጭራሮ ነው፣ እሳት የምታቀጣጥልበት የመጨረሻ ምግቧ ነበር። እርሷና ልጇ በልተው የሚሞቱት ምግብ ያንን ለመጋገር የምትሰበስበው እንጨት ነበረ። እርሱ ግን ምን አላት? አትፍሪ፣ ልቅሽ ሄደሽ አስቀድመሽ ለእኔ ትንሽ እንጎቻ ጋግረሽ አምጭልኝ ሲላት እናያለን። በብሉይ ኪዳን ዘመን ነቢያቶች በእግዚአብሔር ይመሰላሉ እና ይህ ሰው እግዚአብሔርን ወክሎ በዚያ ስፍራ የመጣው ሰው አስቀድመሽ ለእኔ አድርግልኝ አላት። ከዚያ በኋላ ግን የተቀረውን ለአንቺና ለልጅሽ ጋግሪ በረከቱ ይበዛልሻል እንዳላት እናያለን። እግዚአብሔር በዚያው መሰረት በመጀመሪያ ጋግራ ለሱ ካመጣች በኋላ እግዚአብሔር ቤቷን እንደባረከ እናያለን። ልጇ የሞተውን ልጅ እግዚአብሔር ሕይወት እንደዘራበት እናያለን። ይቺ ሴት ዝናብ እስከ ዘነበ ጊዜ ምግብ ከቤቷ አልጠፋም ነበረ። ከሁሉ በላይ ደግሞ የዕብራውያንን አምላክ እግዚአብሔር አምላክን እውቀት አገኘች። እግዚአብሔርን ማወቅ ደግሞ ትልቅ ጥበብ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔርን እንዳስቀደመች እናያለን። እግዚአብሔር ታማኞቹን በቁራ ይመግባቸዋል። ወገኖቼ እግዚአብሔርን በሀብታችን የመጀመሪያ ስናደርገው እግዚአብሔር ይባርከናል። ወገኖች በእስራኤል አምላክ ታመኑ። እርሱ የጠላትን ሀሳብ እያፈረሰ በትርፍ እንድትኖሩ ያደርጋቸዋል። ዮሴፍ በሕይወቱ እግዚአብሔርን በመጀመሪያ ያደረገ ወጣት እንደነበረ እናያለን። ፍጻሜው ምን ያህል እንዳማረለት የእግዚአብሔር ቃል ይነግረናል። ስለዚህ በመጀመሪያ እርሱ የበረከት አምላክ ነው። ለዚህ ነው እግዚአብሔርን የመጀመሪያ የምናደርገው።
በሁለተኛ ደረጃ እንድናውቅ የምንፈልገው እግዚአብሔር እርሱ ትልቅ አምላክ ነው። ትልቅ አምላክ ነው። ዳዊት በመዝሙር 145 ቁጥር 3 ላይ ሲናገር ሳለ እንዲህ ይላል፣ እግዚአብሔር ታላቅ ነው ይላል፣ እጅግ የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። እግዚአብሔር ትልቅ የሆነ አምላክ ነው ወገኖቼ። ሰለሞን ለእግዚአብሔር ቤት ለመስራት በፈለገ ጊዜ ምንድን ነበር ያለው? ሁለተኛ ዜና ላይ ምዕራፍ 2 ቁጥር 5 እና 6 አነቡ እንዲላል፣ አምላካችንም ከአማልክት ሁሉ በላይ ታላቅ ነውና የምሰራው ቤት ታላቅ ነው፣ ነገር ግን ሰማይና ከሰማያት በላይ ያለ ሰማይ ይይዘው ዘንድ አይችልምና ለእርሱ ቤት ይሰራ ዘንድ ማን ይችላል? በፊቱ እጣን ከማጠን በቀር ቤት እሰራለት ዘንድ እኔ ማን ነኝ ይላል። አምላካችን ከአማልክት ሁሉ በላይ ታላቅ አምላክ ነው። ለዚህ አምላክ እኔ ቤት እሰራለት ዘንድ ማን ነኝ ሲል እናያለን። እግዚአብሔር አምላክ ወገኖቼ ትልቅ አምላክ ነው። ብዙዎቻችን አናስተውለው። ለምሳሌ በጂኦግራፊ እንደተማር ነው ፀሐይ ከመሬት እጅግ በጣም እንደምትበልጥ 1,000,000 እጅ ያህል ትበልጣለች የሚል ትምህርት ተምሬያለሁ። ነገር ግን ፀሐይን በሰማይ በርቀት ስናያት እጅግ በጣም ትንሽ ሆና ነው የምናያት። ትንሽ በቃ ሰርክል ነገር ወይም አንድ ትልቅ ቂጣ ያህል ይመስለናል። ነገር ግን እጅግ ትልቅ ነው ይላል። ምክንያቱም ከምድር እጅግ በጣም ርቆ ስለሚገኝ ነው። ምናልባት ባለሳሳት በህፃነት የተማርኩት ሳይንስ እንደሚነግረኝ 93,000,000 ማይልስ ርቀት አላት ይላል። ከርቀቱ የተነሳ ፀሐይ እጅግ አንሶ ትንሽ መስሎ ይታየናል። እኛም ልክ እንደዚህ ሆነን እግዚአብሔርን ከሩቅ ሆነን ስናየው ትንሽ ይመስለናል። ነገር ግን እግዚአብሔር ትልቅ አምላክ ነው ወገኖቼ። እርሱን በቅርበት ልናየው ይገባናል። የከነአንን ምድር እንዲሰልሉ የተላኩ ሰዎች ነበሩ፣ ታስታውሳላችሁ። 12 ሰላዮች ወደ ከነአን ምድር ተልከው ነበር። እነኚህ ሰላዮች የሚያስፈራ ዜና ይዘው ነበር የመጡት። ለምን? ዘኍልቍ ምዕራፍ 13 ላይ ስታነቡ ቁጥር 31 እና 32 ላይ እንዲላል፣ ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ይበረታሉና በዚህ ህዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ፣ እኛ ዞረን የሰለልናት ምድር የሚኖርባትን ሰዎች የምትበላ ምድር ናት፣ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው አሉ። ቁጥር 33 ላይ እንዲያውም ምን ይላል፣ እኛም በአይናቸው ግምት እንዳንበጣ ነበርን ይላል። እንግዲህ እነኚህ ለስለላ የተላኩት ሰዎች በጣም የሚገርም ነው። እጅግ ግዙፍ የሆኑትን ሰዎች አዩ። እጅግ የሚያስፈሩት ሰዎችን አዩ። እንዲያውም እኛ በእነሱ ፊት እንዳንበጣ ነን አሉ። ሰውን የሚበሉ ሰዎች ናቸው አሉ። የሰለልናት ምድር የሚኖሩበት ሰዎች በእርሷ ዘንድ ያየናቸው በጣም ረጃጅሞች ግዙፍ ሰዎች እንደሆኑ አስተውለው እንደመጡ እናያለን። የእግዚአብሔርን ታላቅነት አላስተዋሉም። ከዚህ የተነሳ ፍርሃት በፍርሃት ሆኑ። ወገኖች፣ የእግዚአብሔር ታላቅ አምላክ ነው። እግዚአብሔር ከችግሮቻችን በላይ ነው። ስለዚህ ይህንን አምላክ ትልቅ አምላክ ልናስተውለው ይገባናል። እስራኤላውያኖች በኤላ ሸለቆ ከጎልያድ ጋር ተፋጠው በነበረበት ጊዜ ታስታውሳላችሁ፣ እጅግ ፈርተው ነበር፣ እጅግ ርደው ነበረ። ነገር ግን እግዚአብሔር አምላክ ዳዊትን ወደዚያ ስፍራ ላከው። እሴይ ልጁን ዳዊትን ስንቅ እንዲያደርስ ወደ ወንድሞቹ እንደላከው እናያለን። በዚያ ስፍራ በደረሰ ጊዜ እስራኤሎች በጣም ፈርተው ተርበትብተው ነበረ። ከዚያ በኋላ ዳዊት ይህንን ሰው እግዚአብሔርን የሚሳደብ ሰው ጎልያድ አየ። ጎልያድ መጽሐፍ ቅዱሳችን እንደሚነግረን በቁመቱ እጅግ ዘለግ ያለ የያዘው መሳሪያ የጦር ልምምዱን አገዝፎ ይናገራል። ነገር ግን ዳዊት በእግዚአብሔር የተማመነ ሰው ነበር። እግዚአብሔር ትልቅ እንደሆነ ያስተዋለ ሰው ነበረ። እና በሕይወታችን ወገኖች ተግዳሮቶች አተልቀን ከተመለከትን እግዚአብሔር ትቶኛል ወደምንልበት ደረጃ እንደርሳለን። እነኚህ ሰዎች እጅግ ተርበትብተው እያለ በዚህ ሰው ምክንያት የማንም ሰው ልብ አይጨነቅ በማለት ዳዊት ወደ ንጉሥ ሳኦል ድረስ የደረሰበት ሁኔታ እናያለን። ንጉሥ ሳኦልም አንተ አትችለውም፣ ይህ ሰው የጦር ስልት የጦር ልምምድ ያለው ሰው ነው ባለው ጊዜ ዳዊት እግዚአብሔር ያደረገለትን ነገር ወደኋላ ዞር ብሎ አሰበ። በጎች ስጠብቅ ሳለው በጎችን ሊነጥቁ የሚመጡትን ድቦችና አንበሳዎች በእጄ ፈልቅቄ ነው ማድናቸው፣ በዚያ እገላቸዋለሁ አለ። ይህንን ያደረገ አምላክ ይህንን ያልተገረዘ ፍልስጤም በፊቴ ይጥለዋል አለ። የእግዚአብሔርን ታላቅነት አስተዋለ። ወገኖች፣ የእግዚአብሔርን ታላቅነት እናስተውል። እስራኤላውያን ግን ፈርተው ነበረ። ጎልያድ በየቀኑ እየመጣ ሲፎክር እንደ ተራራ እየተለቀ ታይቷቸው ነበረ። ዳዊት ግን እግዚአብሔር ታላቅ አምላክ ነው አለ። በዚህ አምላክ ተማመነ። ከዚህም የተነሳ ነው ሁላችንም እንደምናስታውሰው ታሪኩን ሁላችን እናውቀዋለን። በአንድ ጠጠር በአንድ ድንጋይ ነበረ ጎልያድን ዘርግፎ የጣለው። ስለዚህ በሕይወታችን ብዙ ተግዳሮቶች ሊደርሱብን ይችላሉ። አተልቀን ልንመለከታቸው አይገባንም።
ወኖቼ ዛሬም በህይወታችሁ ውስጥ ጎልያድ የሆነባችሁ ነገር ሊኖር ይችላል። በህመም ምክንያት ህመማችሁ ሊሆን ይችላል። ተስፋ መቁረጥ፣ ስራ ማጣት፣ የትዳር ማጣት ወዘተ የመሳሰሉ በህይወታችሁ የሚገጥሟችሁ ነገሮች እንደ ጎልያድ አተልቃችሁ ልታዩ ትችላላችሁ። ነገር ግን እግዚአብሔር ከዚያ ከችግሮቻችሁ በላይ ታላቅ አምላክ እንደሆነ ለአፍታ እንኳን ልዘነጉ አይገባም። አንድ ያነበብኩት ጽሑፍ ትዝ ይለኛል። ለእግዚአብሔር ችግሬ ትልቅ ነው ብለህ አትንገረው ይላል። ነገር ግን ለችግርህ እግዚአብሔር ትልቅ ነህ ብለህ ነገረው ይላል። እግዚአብሔር አምላክ ከችግሮቻችን በላይ ታላቅ እንደሆነ ላፍታ እንኳን ልዘነጉ አይገባም። ስለዚህ እግዚአብሔርን የመጀመሪያ ማድረግ ማለት የእግዚአብሔርን ታላቅነት ማስተዋል ማለት ነው። ወደ ሶስተኛው ነጥብ እንሂድ። ይህ በአንደኛ ደረጃ የመጀመሪያ እግዚአብሔር አምላክ የምናደርግበት ምክንያት እርሱ የበረከት አምላክ መሆኑን አውቀናል። እርሱ ትልቅ አምላክ ነው። በሶስተኛ ደረጃ ደግሞ እርሱ የማይለወጥ አምላክ ነው። በሚልኪያስ የብሉይ ኪዳን የመጨረሻው መጽሐፍ ነው። በሚልኪያስ መጽሐፍ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁ ይላል። እግዚአብሔር አምላክ የማይለዋወጥ አምላክ ነው። ወገኖቼ ምድራችን ትለዋወጣለች፣ ባህል ይለዋወጣል። ድሮ ቀረ የምንላቸው ብዙ ነገሮች አሉ። ቅድመ አያቶቻችን በፈረስ ይሄዱ ነበር፣ አያቶቻችን በባቡር ሂደዋል፣ ወላጆቻችን በመኪና ሄደዋል። እኛ ዛሬ ደግሞ አይሮፕላንና ፈጣን በሆነ ትራንስፖርት እንጓዛለን። ቴክኖሎጂ ብዙ ለውጥ እያመጣ ነው ያለው ወገኖቼ። ዛሬ ሁሉ ነገር ወደ ዲጂታል እየተቀየረ ነው። እግዚአብሔር አምላክ ግን የማይለወጥ አምላክ ነው። ወገኖቼ የሰው ባህሪ ይለዋወጣል። የሰው ሀሳብ አይገባችሁም። ዛሬ ይህችን ልጃገረድ ካላገባው ሞቼ እገኛለሁ ይላል። ካገባት በኋላ ግን ከሶስት ወር በኋላ ፓስተር ከዚች ልጅ ጋር አብሬ መኖር አልችልም፣ ካልሆነ ግን ሞቼ እገኛለሁ ይላል። ሰው ተለዋዋጭ ነው። የማይለወጥ እግዚአብሔር አምላክ ብቻ። እሁድ ሆሳና ብለው ለጌታ ዘመሩ። የዳዊት ልጅ ብለው ዘንባባ ዝንጣፍ ይዘው አከበሩት። አርብ ግን ያንኑ ኢየሱስ ስቀለው ስቀለው አሉት። ሰዎች በየጊዜው ይለዋወጣሉ። የማይለወጥ ግን እግዚአብሔር አምላካችን ብቻ ነው። የእግዚአብሔር ፍቅር አይለወጥም። አሰራሩ አይለወጥም። ወገኖቼ የእግዚአብሔር ባህሪ አይለወጥም። ምሕረቱ አያበቃም። ፍቅሩ አያበቃም። እውነትነቱ አይለወጥም። መልካምነቱ፣ ገርነቱ፣ ለጋስነቱ የእግዚአብሔር ባህሪ ፍጹም አይለወጥም። የእግዚአብሔር ፍቅር አይለወጥም። አንድ ቦታ ለመሄድ ሰው ያቅዳል። በመሄጃ ዕለት ይታመማል። ቤት ለመስራት አንድ ሰው ያስባል፣ ይጀምራል። ነገር ግን መጨረስ አልችልም፣ ገንዘቡ ያልቃል። እግዚአብሔር ግን የማይታመም አምላክ ነው። እግዚአብሔር ግን እጥረት የማይገጥመው አምላክ ነው። እግዚአብሔር የማይለዋወጥ አምላክ ነው። ለዚህ ነው የዕብራውያን ጸሐፊ ሲናገር ሳለ ኢየሱስ ክርስቶስ ዕብራውያን ምዕራፍ 13 ቁጥር 8 ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ያው ነው ይላል። እግዚአብሔር የማይለዋወጥ አምላክ ነው። ዕብራውያን 1 12 ላይ ደግሞ እንዲህ ይላል፣ ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። ወገኖቼ ሰው ተለዋዋጭ ነው፣ እግዚአብሔር ግን የማይለወጥ አምላክ ነው። ይህንን የማይለወጥ አምላክ እስከ ዘላለም ልንይዘው ይገባናል። ስለዚህ ወገኖቼ እግዚአብሔርን የመጀመሪያ ማድረግ ማለት እርሱ የማይለወጥ አምላክ መሆኑን ማስተዋል ነው። እርሱ የበረከት አምላክ ነው። እርሱ ትልቅ አምላክ ነው። በዚህ አምላክ ልንደገፍ ይገባናል። እርሱ ደግሞ በባህሪው የማይለወጥ አምላክ ነው። ሰዎች ይለዋወጣሉ፣ እግዚአብሔር ግን ፈጽሞ የማይለወጥ አምላክ ነው። ይህንን ልናስተውል እንድንችል እግዚአብሔር አምላክ ይርዳን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜ እናመሰግናለን። ቃልን ስንከፍት በመጀመሪያ የምናገኘው በመጀመሪያ እግዚአብሔር ይላል። እግዚአብሔርን የመጀመሪያ ማድረግ እንድንችል አንተ እርዳ። በሕይወታችን የመጀመሪያ እንድናደርግ፣ በእቅዳችን የመጀመሪያ እንድናደርግ፣ በስራችን የመጀመሪያ እንድናደርግ፣ በትዳራችን የመጀመሪያ እንድናደርግ እግዚአብሔር አምላክ አንተ የመጀመሪያ ሆነ እንድትቀድም፣ ሌላው ሁሉ ከኋላ እንደሚከተል ቃል ይናገራል። አስቀድማችሁ የእግዚአብሔርን መንግስትና ጽድቁ ፈልጉ ሁሉ ይጨመርላችኋል ይላል። አንተን በማስቀደም በረከት እንደሚቀድምልህ እናውቃለን። ዛሬ ግን ጌታ ሆይ አንተን ከማስቀደም ይልቅ ብዙ ሰዎች ንብረታቸውን፣ ትዳራቸውን፣ እግዚአብሔር ሆይ ስራቸውን በማስቀደም ብዙ ከስረዋል። ስለዚህ እግዚአብሔር አምላክ ሆይ አንተ የበረከት አምላክ መሆን እንድናስተውል እርዳን። እግዚአብሔር ታላቅ አምላክ እንደሆነ እንድናስተውል እርዳን። በአንተ እንድንደገፍ የማትለዋወጥ አምላክ እንደሆንክ ዛሬም
ነገም ለዘላለም ያው አምላክ አመቶች ከቶ የማያልቁ አምላክ እንደሆን እንድናስተውል መንፈሳዊ አይናችንን አብራ ተናውጥናት ላይ በማከላችን ተገኝተ ባርከን ብዙ የምናጠናቸው ቃሎች አሉ። በእነኚህ ቃሎች አማካይነት ለልባችን ድረስ ህይወታችንን አንተ ለውጥ ቀድሞ ከነበረን ይልቅ ወደ አንተ መቅረብ እንድንችል እግዚአብሔር ይድካማችን በኢየሱስ ክርስቶስ እየተቀረፈ በጸጋ እንድናድግ አንተ እርዳ። የሚያደምጡኝን አድማጮች በሙሉ ባርካቸው። የዛሬው ውሏችን በስሜ ተባረከ ይሁን። ነገርን ሁሉ እንደፈቃደ በስምና አስረክባለን። ፈቃድን አድርገን እንድንወልድ እርዳን በጌታ በኢየሱስ ክርስቶስ ስም አሜን።